በአፋር ክልል አሚባራ ወረዳ ዳሊ መነን ቀበሌ የሚገኙት እነዚህ አርብቶ አደሮች ከህይወታቸው ጋር የተሳሰሩት እንስሳት የሚግጡበትን መሬት ምቹ ለማድረግ እየተጓዙ ነው። አርብቶ አደሮቹ የሚያረቧቸው እንስሳቶች የሚውሉበትን መሬት ባልተፈለገ ተክል እየተከበበና እየተሸፈነ መምጣቱ ህልውናቸውን አደጋ ላይ እንደሚጥለው ተረድተውታል። ታዲያ አርብቶ አደሮቹ የእነሱንም ይሁን የእንስሳቶቻቸውን ህይወት የተመሰረተበትን ተፈጥሮ ለመጠበቅ ከአደጋም ለመከላከል በየአመቱ የተፈጥሮ ሀብት ጥበቃ ስራ ያከናውናሉ። አርብቶ አደሩ ሁሴን የሱፍ በአካባቢ ጥበቃ ስራው ተሳታፊ ነው። ሁሴን የግጦሽ መሬቱን መጠበቅ፣ የእንስሳቶቹን ህይወት ለማቆየት፣ የእሱንም ህይወት አንድ ቦታ ለማርጋት ሚናው ወሳኝ መሆኑን ይገልጻል። እንስሳቱ የሚግጡት መሬት በመጤና ተዛማች አረም እንዳይወረር በዚህ መልኩ ጥበቃ እናደርጋለን። እንስሳቶቹ ጥሩ ግጦሽ ሲያገኙ ደግሞ የሚሰጡትን ወተት ጨምሮ ሌሎች የሚያስገኙት ጥቅምም አይቋረጥም። ከአመት በፊት በተከሰተ ድርቅ ከሚኖርበት አካባቢ ወደዚህ የመጣው አብዱ አህመድ ይህ የግጦሽ መሬት እንስሳቶቹን ታድገውለታል። ታዲያ ባለውለታው የሆነው ይህንን መሬት ለመጠበቅ በዚህ ስራ ላይ ተሳትፈዋል። ወደዚህ አካባቢ የመጣሁት በቅርብ ነው። ፍየሎች የሚግጡት መሬት እንዳይጎዳ ከሌሎች ሰዎች ጋር በመሆን ለግጦሹ አደጋ የሆነውን ተክል እያነሳው ነው። ነገር ግን ተክሉ ብዙ በመሆኑ በእኛ አቅም ብቻ ሊወገድ አይችልም። ስለዚህ ሌላ መሳሪያ ሊኖረን ይገባል። እዚህ ጋር ማሽን ማስገባት ትንሽ ይከብዳል። ማሽኑም ለምን ተቃሚ ደኖችን ደግሞ ስላለ ይህንን ስልክት እያደረግ ባሉ መልኩ መቆረጥ ያለበት በማሽን የሚሰራ ቦታዎች ማለት አሁን ፕሮሶፒስ ጁሊፌራ የምትባል አረም በአሁን በዘንድሮ አመት ወደ 150 ሄክታር አካባቢ ነጻ እናደርጋለን ብለን ነው ፕላናችን ያለው። እስካሁን ድረስ ከመቶ በላይ በሄቪ ማሽኖች የምንሰራቸው ስራዎች ናቸው። በአፋር ክልል በአሚባራ ወረዳ ከሚገኙ 19 ቀበሌዎች ውስጥ 18ቱ በዚህ መልኩ የተፈጥሮ ሀብት ጥበቃ ይሰራባቸዋል። ከዚህም በተጨማሪ በክልሉ በሚገኙ ሁሉም ወረዳዎች ላይ የተፈጥሮ ሀብት ጥበቃ ይተገበራል። በክልሉ የሚሰሩ የተፈጥሮ ሀብት ጥበቃ ስራዎች ድርቅን ለመቋቋምና ምቹ አካባቢን ለመፍጠር ከፍተኛ አስተዋጽኦ አበርክቷል ይላል የክልሉ እንስሳት እርሻና ተፈጥሮ ሀብት ቢሮ። የከርሰ ምድር ውሃም ቻርጅ አድርጎ ጨምሮ ሳሮች፣ ቁጥቋጦዎች፣ የተለያዩ እንደ ጂኒስትሪዎች በቅለው እንስሳቱ የግጦሽ መሬት የሚያገኝበት ሁኔታዎች ተፈጥረዋል። አርብቶ አደሩ መኖንና ሰብልን እያመረተ የምግብ ዋስትናውንም በዛው ተጠቃሚ የሆነበት ያለበት ሁኔታዎች አሉ። አብዱና ሁሴን ከሌሎች አርብቶ አደሮች ጋር የሰሩትን የተፈጥሮ ሀብት ጥበቃ ስራ አጠናቀው በተፈጥሮ ጥላ ስር አርፈዋል። አሁን እፎይታ ያገኙበትን ተፈጥሮ አለመጉዳት ብቻ ሳይሆን በአግባቡ መንከባከብ ለእነሱም ይሁን የኑሯቸው መሰረት ለሆኑት እንስሳቶች ወሳኝ መሆኑን በተግባር አይተውታል። ለኢቢሲ ዮም ሞገስ ሰመራ አፋር። ይህ የብዝሃነትና የህዳሴ ድምፅ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ከአጭር መልእክት በኋላ ዜናዎቻችን ይቀጥላሉ። ሰላም የለም ማለት ራዕይ የለም።